በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተራራው ስብከት ምዕራፍ 3 የዋሆች ብፁዓን ናቸው ምድርን ይወርሳሉና። የዋሆች እነማን ናቸው? የዋህ ሰው መንፈሱ የሰከነ ነው። የዋህ አምላካችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ ብሏቸው ነበር፣ ከእኔም ተማሩ እኔ የዋህ በልቤም ትሑት ነኝና። ማቴዎስ ወንጌል ምዕራፍ 11 ከቁጥር 29። ከዚህ በተጨማሪ ስለ አምላካችን እንዲህ ተብሏል፣ አይከራከርም አይጮህም፣ ድምፁን በአደባባይ የሚሰማ የለም፣ የተቀጠቀጠን ሸንበቆን አይሰብርም፣ የሚጤስ የጧፍ ክርም አያጠፋም። ማቴዎስ ወንጌል ምዕራፍ 12 ከቁጥር 19 እስከ 20። አይጮህምም የምትለው ቃል የየዋህነት ባህሪውን ታጎላልናለች። በየዋህ ሰው ንግግር ውስጥ ትክክለኛ ነኝ ባይነትና ጩኸት ፍጹም አይገኙም። ከሰዎች ጋር ሲነጋገር ድምፁን ከፍ አያደርግም፣ አይቆጣም፣ አያመናጭቅምም። የየዋህ ሰው ዝምተኛና መልካም ተፈጥሮ ያለው ነው። ምንጊዜም የሚሻው በሰዎች ዘንድ የሚያስፈቅረውን ነገር ብቻ ነው። ፍቅር አይበሳጭም። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 5። ይህ በመሆኑም የዋህ ሰው ምድርን ይወርሳል። በምድር ሳለ በእርጋታ የሰዎችን ፍቅር ይዛል፣ ኋላም መንግሥተ ሰማያትን ይወርሳል። እዚህ ላይ ግን በረጋውና በቀዘቀዘው መንፈስ መካከል ያለውን ልዩነት መግለጽ ወዳለሁ። እንደ በግ ግልገል የቀዘቀዘው ሰው ጥልቅ ስሜት አይኖረውም፣ ሰዎችን ሊያነቃቃም አይችልም። መንፈሱ ለቁጣ የዘገየው ግን ደርሶ አይበሳጭም፣ ይልቁንም በቀላሉ በሰዎች ዘንድ መደነቅ ይፈጥራል። ሲጠየቅም በዚህ የረጋ መንፈሱ ስለሚመልስ የሰዎችን ሕሊና ያሳርፋል። የዋህ ሰው በሰዎች ዘንድ የሰከነ መንፈስ እንዲኖር ያደርጋል። ይህ ሰው ልበቅን ነው። ሁሉን ሰው ደስ ማሰኘት፣ በመልካም ግንኙነት ውስጥ አብሯቸው ለመኖር ይመርጣል። ማንም ምንም ቢያደርግም አይቆጣም። አንድ ሰው በእርሱ ምክንያት ከተበሳጨ ግን ሰላም አያገኝም። የታላቁን ጻድቅ የአባ እንጦንስን ሁሉም ይባርክ በረከትም ያድል የሚለውን ቃል መመሪያ ያደርጋል። ስለሆነም ፍቅር ሰላምን ከሁሉም ሰው ጋር ይጋራል። የየዋህ ሰው እርጋታ ውጫዊ ብቻ ሳይሆን ውስጣዊ ነው። እርሱ እንደ አንዳንድ ሰዎች በውጪ ሲታይ የረጋ መንፈስ ያለው መስሎ ውስጡ በሽብርና በውከት የተሞላ ሰው አይደለም። እንደዚህ ያሉት ሰዎች ቁጣቸውን ለማቆም የሚሞክሩት ስለ አንድ መንፈሳዊ ወይም ስለ ሌላ ምክንያት ሲሉ ነው። አንዳንዴም የበላዮቻቸውን ለማክበር አሊያም ንዴት የሚያመጣውን መዘዝ ስለሚያውቁ ብቻ ቁጣቸውን ያምቃሉ። የየዋህ ሰው ግን ፍጹም የሆነ እርጋታ አለው። ስሜቱ፣ አስተያየቱና ፍላጎቱ የሰከኑ ናቸው። የልብ ደስተኛነትን ይመርጣል። በቀላሉ አይገነፍልም፣ ክፋትንም አይይዝም። በፊቱ ገጽታ ላይ የሚነበበው ፈገግታ ከእርሱ ጋር ለመወያየት ወይም ለመመካከር የሚሹ ሰዎችን ያቀርብለታል። ሰዎች የተቋጠረ ግንባርም ሆነ በቁጣ የቀሉ ዓይኖቹ በገጽታው ላይ አይመለከቱም። በውስጡ ታዋቂ ሆኖ የረጋ መንፈስ ያለው ለመምሰል የሚሞክረው ሰው ግን የዋህ አይደለም። ስለ እርሱ ማለት የምንችለው ቢኖር የዋህ ለመሆን ራሱን በማለማመድ ላይ ያለ መሆኑን ብቻ ነው። የዋህ ሰው ስለ ራሱ አይማጎትም፣ አይበቀልምም። ብዙ ጊዜ የሌሎችን የበላይነት በጸጋ ይቀበላል። ስለ ገዛ መብቱ ብሎ ብዙዎችን ማጣት አይፈልግም። እነዚህን መብቶች ከማስጠበቅ ይልቅ ከሰዎች ጋር ሰላም ፈጥሮ በመኖር ላይ የበለጠ ትኩረት ያደርጋል። እነዚህ ሁለቱን በሚዛን ላይ ቢያስቀምጣቸው ከሰዎች ጋር በሰላም መኖሩ ያለምንም ጥርጥር ሚዛን ይደፋል። እንዲህ ያሉትን ሥራዎች የዋህ ሰው ከራሱ ሕሊና ጋር እንኳን ሳይወያይ ፈጥኖ ይፈጽማቸዋል። መጽሐፍ ቅዱስም እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ፣ ዘጸአት ምዕራፍ 14 ከቁጥር 14 ነው የሚል። ከዚህ በተጨማሪ ሐዋርያው ቅዱስ ጳውሎስ ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፍንታ ስጡ እንጂ በቀል የኔ ነው ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏልና ይለናል ሮሜ ምዕራፍ 12 ከቁጥር 9። በዚህ መሠረት የዋህ ሰው አይበቀልም። እግዚአብሔር በቀሉን ይበቀልለት ዘንድም አይጠይቅም። እግዚአብሔር የሚከላከልለት ስለሚበቃው አንዳችም ጉዳት አይደርስበትም። በተመሳሳይ መልኩ
ማንም በእርሱ ምክንያት ወይም ስለ እርሱ ብሎ እንዲጎዳ አይፈልግም። ከሰው ጋር መግባባት ለየዋህ ሰው በጣም ቀላል ነው። ከእርሱ ጋር በሚወያየው ሰው ላይ ምንም አይነት ችግር አይፈጥርም። እንዲህ ሲያደርግም ሰዎች ከእርሱ የበላይ እንዲሆኑና እንዲያተርፉ እንጂ እነርሱን መጠቀሚያ ሊያደርጋቸው አይሞክርም። ስለሆነም ያለውን ለሌሎች ሲተው ያላንዳች ሐዘንና ቅሬታ ነው። አልፎ አልፎ አንዳንድ ሰዎች የየዋህ ሰው አይከብድም ይላሉ። አንተም ብትሆን ራስን እንዳልከብድ የሚገፋፋኝ ምንድነው ብለህ ትጠይቅ ይሆናል። እንዴት ምትል ከሆነ እግዚአብሔር ካንተ ጋር ይሆናል። ስለሆነም አንተ ለሰዎች ስትል ካጣህ የበለጠ እርሱ ለአንተ ይሰጣል። መጽሐፍም የዋሆች ብፁዓን ናቸው ነው የሚለው። ከየዋህ ሰው ጋር ስትዋይ ወይም ስትነጋገር እርሱን ምንም የማይከብድና ግልጽ ሰው ሆኖ ታገኘዋለህ። አይከራከርም፣ ጣልቃም አይገባም። በክርክርና በውይይት መካከል ከአንተ ይልቅ የበላይ ሆኖ መታየትን ስለማይወድ ውይይቱም ሆነ ክርክሩ የሃይማኖት መሠረትን የሚያናጋ እስካልሆነ ድረስ የወደድከውን ያህል እንድትናገር እድሉን ይሰጣል። ውይይቱ ሃይማኖት ነክ ጉዳዮች የሚያካትት ከሆነም ጠንካራ አስተያየቱን ቀለል ባለና ግልጽ በሆነ መንገድ የሚሞግተውን ሰው ስሜት ሳይጎዳ ይሰጣል። ምናልባት ለዚያ ሰው ምን አስተያየት አለ እንደዚህና እንደዚያ ማለት ትክክል አይደለምን ይለዋል። አስተያየቱን እንደዚህ በጥያቄ መልኩ ካቀረበ በኋላ ያንን ጠንካራ ትክክለኛና የተዋጣለት አስተያየቱን ራሱ እንዲገልጽ ያለ አንዳች ትዕቢትና ኩራት ይተወዋል። ስለ አጠቃላይ ጉዳዮች ከሆነ ግን የኛውም ሆነ ያኛው አስተያየቱ ለእርሱ ምንም ለውጥ አያመጡም። የዚች ከንቱ ዓለም ውጣ ውረድ በእርሱ ዘንድ ፋይዳ የላቸውም። ሌሎች የወደዱትን እንዲናገሩና የሚሹትንም እንዲያደርጉ ይፈቅድላቸዋል። ስለሆነም ከንስሐ ከዘላለም ሕይወት ጋር ግንኙነት በሌላቸው ጉዳዮች ላይ ከሰዎች ጋር አይወያይም፣ አይከራከርምም። በእርግጥም ምድራዊና ቁሳዊ ነገሮች ለእርሱ የሚፈይዱለት ጉዳይ የለም። አንዳንድ ጊዜ በስብሰባ መካከል መኖሩን እስኪያጠራጥር ድረስ ዝም ብሎ ይቀመጣል። ቀድሞውንስ እርሱን የሚመለከተው ጉዳይ ላይ እንዲናገር ካልተጠየቀ ወይም ካልተጋበዘ በስተቀር ስለምን ራሱን ይገልጣል? አንዱ ተነስቶ እንዲናገር ቢጋብዘውም ለእኔ የሌሎችን አስተያየት በማዳመጥ መጠቀሙ ይሻለኛል፣ አሊያም ደግሞ እገሌና እገሌ ከእኔ ይልቅ ብፁዓን ናቸው ይላል። ከተናገረም ከእርሱ ቀደም ብለው የተናገሩትን በማወደስ ይናገርና የእኔም አስተያየት እንደ እገሌና እገሌ ነው በማለት ሐሳቡን ይጠቀልላል። በእርግጥም ይህ ሰው ጨዋ ሰው ነው። ዝም ሲል እንኳ ሰዎች ዝምታውና እርጋታውን ይወዱለታል። ሲናገርም በአነጋገሩ ስልትና ለዛ ይማረካሉ። ምናልባት አንዳንዶች የዋዎች ዝምታ በራሳቸው ሐሳብ ከመዋጥ የሚመጣ ይሆን ብለው ይጠይቃሉ። መልሱ አይደለም ነው። በራሱ ሐሳብ የተዋጠ ሰው ከማኅበረሰብ አባላት ጋር እንዴት መዋየት እንደሚችል እንኳ አያውቅም። ራሱ ወዳድ ስለሆነም በሥራው ያሉትን ሰዎች ሁሉ እነማንም ቢሆኑ እርሱን ደስ አያሰኙትም። የዋህ ሰው ግን ከሌሎች ጋር በሚያደርገው ውይይት የተዋጣለት ነው። ተወዎቹን ይወዳቸዋል፣ እነርሱም ይወዱታል። ስለዚህ ዝም ቢል እንኳ በራሱ ሐሳብ በመዋጥ ሳይሆን ስለ ትሕትናና ስለ ፍቅር ነው። ሌሎች እንዲናገሩም ሆነ እነርሱ የወደዱትን እንዲመርጡ ዕድል ፈንታውን ይሰጣቸዋል። ከሌሎች አንደበት በሚወጡ ቃላት ለመጠቀም ሲል ዝም ይላል። በክርክር መካከል በሚፈጠር ጠብ ውስጥ ድርሻ የለውም። ሰላም ወዳድ ስለሆነም መናገር የሚወዱ ሁሉ ተናግረው ደስ እንዲሰኙ ያደርጋል። የዋህ ሰው ማንንም አያስጨንቅም፣ ኃይልም አይጠቀምም። ሌሎችን በመጫን ያለ ውዴታው ለማሳመን አይጣጠርም። የገዛ ምኞቱን ለማሳካትም ምንም አይነት የሕይወት ቦታ ዘዴ አይጠቀምም። ከእርሱ ምቾት ይልቅ የሌሎችን ምቾት ይጠብቃል። ከዚህ የተነሳ ከእርሱ ጋር ኅብረት ያላቸው ሰዎች የእርሱ ባልንጀሮች በመሆናቸው ሰላም ያገኛሉ። ከእርሱ ጋር የሚነጋገር ሁሉ እገሌ እኮ ጨዋ መንፈስ ያለው ሰው ነው፣ ከእርሱ ጋር ስዋይ ሰላም አገኛለሁ ይላል። አንተም እነዚህን ባሕርያት ገንዘብ ካደረግ የዋህነትን ይዛል ማለት ነው። የዋህ ሰው የራሱን ሐሳብ ወይም አስተያየት አሸንፎ ይወጣ ዘንድ አይሟገትም። ይህን ማለት ግን ትክክለኛ መመሪያዎችን ያፋልሳል ማለት አይደለም። በተመሳሳይ መልኩ እነርሱ እንዲረቱ ግብ ግብ አይፈጥርም። ይህ ደግሞ የዋህነትን ከጥበበኝነት ጋር አጣምሮ መያዝን ይጠይቃል። ሐዋርያው ቅዱስ ያዕቆብ ስለዚህ የሚለው አለው፣ ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አነዋወሩ ሥራውን በጥበብ የዋህነት ያሳይ።
ያዕቆብ ምዕራፍ 3 ቁጥር 18 አንዳንድ ብልጣብልጥ የሆኑ ሰዎች በቅርበትና በአድሉ የተሞሉ አስተያየቶቻቸው ተቀባይነት እንዲያገኙ ግድ ሲሉ ይስተዋላሉ። እንዲያሉ ብልጣብልጦች ግራ መጋባትና መላየትን የሚፈጥሩ ናቸው። ለዚህ ላሉ ሰዎች ደግሞ ሐዋርያው እንዲላል እንዲያለው ጥበበኝነት ከሰማይ የወረደ አይደለም የዋህነት የሌለበት ጥበበኝነት ነውና ይህ ስለሆነም ጥበብ የዋህነት ጋር ይዋሃድ አለ። ላይኛይቱ ጥበብ ግን የመጀመሪያ ንጽህት ናት፣ በኋላም ታራቂ ገር እሺ ባይ ምረትና በጎ ፍሬ ሞላባት ጥርጥርና ግብዝነት የሌለባት ናት። ያዕቆብ ምዕራፍ 3 ከቁጥር 17 በመጨረሻም ይህ ሐዋርያ ቃሉን የሚያጠቃልለው ስለዚህ እሺ ባይ የዋህነትና ጥበብ የሚከተለውን አስተያየት በመስጠት ነው። የጽድቅን ፍሬ ሰላምን ለሚያደርጉት ሰዎች በሰላም ይዞራል። ያዕቆብ ምዕራፍ 3 ከቁጥር 18 በእርግጥ አንዳንድ ሰዎች ጥበብን ሲታደሉም ሆነ ራሳቸውን ጥበበኞች አድርገው ሲቆጥሩ መመልከቱ እንግዳ ነገር ነው። እነዚህ ሰዎች የዋህነትን ሕይወትና የመንፈስ እርጋታን ስለሚያጡ ሐሳባቸውን ለማስጠበቅ ሲሉ ቁጣን ሲያስቀድሙ ይስተዋላሉ። በእነርሱ ሐሳብ የማይስማሙን ሁሉ ስሜቱን ይጎዱበታል፣ ያንቋሽሹትማል። ምናልባት ኃይልን መጠቀም የሰዎችን ዓላማ ለማሳካት እንዲረዳ ቀላሉና አቋራጩ መንገድ ሊሆን ይችላል። ይሁን እንጂ የዋህ ሰው ይህን ሊጠቀምበት አይችልም። እግዚአብሔር ከሰማይ የሚታደለውን ጥበብ ከሰጠው ግን በእርጋታ ያለ ሁካታ በጨዋነት መንፈስና በመልካም ሁኔታ ለሕዝቡ ያድላል። በማንኛውም አጋጣሚ ሕዝቡ ከተቃወሙት አይበሳጭም፣ ለቁጣም አይነሳሳም። ሰዎች ነገሮችን ለመቀበል ዝግ ያሉ ቢሆንም እንኳ የሚፈልገውን እስኪፈጽም ድረስ በትዕግሥት ይጠብቃቸዋል። የዋህ ሰው ገመድ ረዥም ነው የሚባለው ለዚህ ነው። ይህም ታጋሽ መሆኑን ያመለክታል። የዋህ ያልሆነ ሰው ግን ምንም እንኳ ሐሳቡ የሚያስከትለው ውጤት ጥፋት ቢሆንም ጉዳዩ በፍጥነት እንዲከናወንለት ይመኛል። የዋህ ሰው ግን የእርሱ አድማጭ ለሆነው እንደ ችሎታው መጠን ከእርሱ ለመማር ለሚወደው ሰው እድሉን ይሰጣል። ዛሬ ባይሳካለት ነገ ወይም ከነጎዳ ይሳካለታል። ሁሉም ነገር የሚወሰነው እኛ ልንቆጣጠረው በማንችለው በጊዜ ላይ ነውና። ይቅርባይነት የዋህ ሰው አንዱ ባህሪ ነው። አንተ ጥፋተኛ ብታደርገውም እርሱ በተመሳሳይ መልኩ ሊመልስልህ ወይም እንዲያለ ጠባይ ሊያሳይ አይሻም። ብትሰድበው አይገስጽም። ልጁና ገደብ ያለው ከዚያም አልፎ ሊሄድ የሚችል የረጋ መንፈስ አለው። እንደ ፍቁረ እግዚ ዮሐንስ አባባልም መመሪያዎቹን ባለመጣስ ራሱን ይጠብቃል። ይህን ስለሚያደርግም ሰይጣን ሊጎዳው አይችልም። አንደኛ ዮሐንስ ምዕራፍ 3 ከቁጥር 9 የዋህ ሰው የበላይ በመሆን ሥልጣን አይናገርም። በማንኛውም ጊዜ ሥልጣኑ ከፍተኛና ሌሎችን ሊመራ የሚያስችል ቢሆንም ያ ለእርሱ ትዝ አይለውም፣ ይረሰዋል። የበታቾቹን የሚመራው ከእነርሱ እንደ አንዱ ሆኖ ነው። እነዚህ ሠራተኞችም እንዲህ ያለው አለቃቸው የልብ ወዳጃቸው እንደሆነ ይታወቃቸዋል። እንደ ታላቅ ወንድማቸው ሆኖ ያለ አንዳች ጋጥ ወጥነት እንደሚያስተላልፋቸውም ይሰማቸዋል። ስለሆነም ትዕዛዛቱን ሁሉ ያለ ግዴታ በውዴታ በፍቅር ይቀበላሉ። የዋህ ሰው ስለ እርሱ ሰዎች ይከላከሉለታል እንጂ እርሱ አይከላከልም። ሰዎች ቢያጠቁትም እንኳ እነዚህ የሚከላከሉለት ሰዎች ከዚህ መልካም ሰው በስተቀር ሌላ የምታውቁ ሰው የላችሁም እንዴ በማለት ይቃወሙለታል። የአጥቂው ሕሊና የወሰደው ጭፍን እርምጃ ግን በመጥፎ ሰው ላይ እንደተወሰደ አድርጎ ስለሚያሳየው ቁጣው ፈጥኖ ሊበርድለት አይችልም። ከጥቂት ጊዜ በኋላ ግን ያለ አንዳች ጥርጥር የገዛ ሕሊናው ራሱን ሊከላከል በማይችል ሰው ላይ መነሳሳቱን በማሳወቅ ይወቅሰዋል። የዋህ ሰው የእግዚአብሔርን ትእዛዛት የሚፈጽም ሰው ነው። እኔ ግን እላችኋለሁ ክፉውን ሁሉ አትቃወሙ። ማቴዎስ ወንጌል ምዕራፍ 5 ከቁጥር 39 ከዚህ የዋህ ሰው ጋር የሚኖሩ ሰዎች ግን ይህ ሰው ሲጠቃ የደረሰበትን ጉዳት ሰላሙን ባለማጣት በትዕግሥትና በእርጋታ መቀበሉን ሲመለከቱ ይናደዱበት ይሆናል። እርሱ ግን የከበደ መከራ ቢደርስበትም እንኳ ያለምንም አጉረምረምና ስሞታ ሁሉን በትዕግሥት በመቀበል ለእግዚአብሔር አሳልፎ ይሰጣል። የዋህ ሰው ታማኝ እንጂ ግዴለሽ አይደለም። ማንም ሰው በጥፋቱ ቦታ እንዲገኝ ቢጋብዘው ባለመስማማት ይቅርታ ይጠይቃል። የቀረበለትን ጥያቄ ያለምንም ተግሣጽ በእርጋታ እንደሚቀበለው ይገልጻል።
ሌሎች ሰዎች ተደናቅፎ ሊወድቅበት ወደሚችልበት የኃጢአት ስፍራ እንሂድ ሲሉት፣ እንደኔ ያለው ደካማ ሰው እንዲህ ያለው ቦታ ቢሄድ የበለጠ ይዳከማል። አብሬያችሁ ሊሄድ ባለመቻል ይቅርታ አድርጉልኝ ይላቸዋል። በዚህ አይነት መልኩ የማንንም ስሜት ሳይጎዳ ቀና ሐሳቡን ይገልጽላቸዋል። ልቡ የተሰበረ የዋሰው ማንኛውም ነገር በበጎ ሊነይ ይቀበላል። ከፊት ለፊቱ ሁሉ ለንጹሆች ንጹህ ነው የሚለውን ቃል ያስቀድማል። ቲቶ ምዕራፍ 1 ቁጥር 15 ሌሎች ይጎዳው ይችላል ወይም መናቁን ያመለክታል ብለው በርሱ ላይ የሚሰነዝሯቸውን ቃላት በሙሉ በቅንነት ያለምሬት ይቀበላቸዋል። ከመካከላቸው አንዱ የተሰነዘሩት ቃላት እርሱን የሚነኩት መሆናቸውን ሊገልጽለት ይሞክርም ጆሮ አይሰጠውም። ፍቅር በደልን አይቆጥርምና አንደኛ ቆሮንቶስ ምዕራፍ 13 ቁጥር 5 በተፈጥሮ የዋህ የሆነ ሰው የረጋ መንፈሱ ቁጣኛ አድርጎ ለመለወጥ አይሞክርም። ቢሞክርም እንኳን ስለማይሆንለት አያዋጣውም። እያንዳንዱ ህይወት ያለው ፍጥረት የራሱ የሆነ የሚመች ባህሪ አለው። የርጋታ ባህሪ ለርግብ ሲመቻት፣ የድፍረት ባህሪ ደግሞ ለአንበሳ ይስማማዋል። አንበሳ የርግብን የሰከነ ባህሪ አስመስላለሁ ቢል አይሆንለትም። ርግብም እንደ አንበሳ አስፈሪ ልሁን ብትል አይሳካላትም። ይህ ደግሞ ከእግዚአብሔር ትእዛዛት አንዱን ያስታውሰናል። ሴት የወንድን ልብስ አትልበስ፣ ወንድም የሴትን ልብስ አይልበስ የሚለውን ዘዳግም ምዕራፍ 22 ከቁጥር 5 ሁለቱም የሚለብሱት ለየራሳቸው የሚመቻቸውን ነው። ይህ ለልብስ እንደተጠቀሰ ስለ ሰው ባህሪም ሊጠቀስ ይችላል። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።